ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና ይዘን ቀርበናል። በምስራቅ ወለጋ ዞን ጉቶ ጊዳ ወረዳ ከቤኒሻንጉል ጉሙዝ ክልል ታጥቀው በመጡ ኃይሎች የሚፈጸመው ጥቃት በአዲስ መልክ መጀመሩን የኡኬና አካባቢው ነዋሪዎች ለኦኤምን ተናገሩ። ትላንት በተፈጸመ ጥቃት ከኦሮሚያ አድማ በታኝ ፖሊሶች ሁለቱ መገደላቸው ተረጋግጧል። የኡኬ ነዋሪዎች ለኦኤምን እንደተናገሩት በኡኬ ከተማ ላይ ከቤኒሻንጉል ጉሙዝ ክልል ታጥቀው በመጡ ታጣቂዎች የሚፈጸመው ጥቃት ዛሬም ድረስ በመቀጠሉ ነዋሪዎች ቤትና ንብረታቸውን ጥለው ወደ ነቀምቴ ከተማ በመሸሽ ላይ ይገኛሉ ብለዋል። እስካሁን የት እንደገቡ የማይታወቁ ሰዎች እንዳሉም ተናግረዋል። በጉዳዩ ላይ የኦሮሚያ ፖሊስ ኮሚሽን ቃል አቀባይ ምክትል ኮሚሽነር ሶሪ ዲንቃ እንዳሉት ስለ ጉዳዩ መረጃ እንዳላቸው እና ክትትል እየተደረገ መሆኑን የሁለቱ ክልል መስተዳድሮች ሁኔታው እንዲረግብና ወደ ሰላም ለመመለስ ስራዎች እየተሰሩ ባሉበት ወቅት ህዝቡን ለችግር የሚዳርጉ አካላት የፈጠሩት ነው ብለዋል። ምክትል ኮሚሽነር ሶሪ እንደ ኦሮሚያ ክልል መንግስት የደረሰውን ችግር በውይይት መፍትሄ እንዲበጅለት እንደሚፈለግና በተለይ በድንበር አካባቢ ያሉ ነዋሪዎችም ሆኑ የሰላም አስከባሪ ኃይል ያለውን እንቅስቃሴ በንቃት መከታተል ይጠበቅባቸዋል ብለዋል። ዘገባው የሪፖርተራችን ይሁን እንግዳ ነው። በተያያዘ ዜና በርካታ ሰዎች ከኦሮሚያ ድንበር አካባቢዎችና ከቤኒሻንጉል ጉሙዝ ክልል መፈናቀላቸውን መነሻ በማድረግ በነቀምቴ ከተማ ሰላማዊ ሰልፍ ተካሂዷል። ሰላማዊ ሰልፉ ወደ ብጥብጥ ማምራቱ ነው የተነገረው። በወቅቱም በነቀምቴ ከተማ የተኩስ ድምጽ መሰማቱና ሰዎች መጎዳታቸውን ነው ነዋሪዎች ለኦኤምን የተናገሩት። በዚህም 3 ሰዎች መጎዳታቸውን ገልጸዋል። የነቀምቴ ከተማ ፖሊስ ጽፈት ቤትን ለማነጋገር ያደረግነው ጥረት በጉዳዩ ላይ መረጃ እየተሰባሰበ ስለሆነ ለአሁን መረጃ ለመስጠት አንችልም ማለታቸውን የዘገበው ሪፖርተራችን አብርሃም ብሮ ነው። በሌላ ዜና የነቀምቴ ከተማ አባገዳዎች እና የሀገር ሽማግሌዎች በኦሮሞ ስም የተደራጁ የፖለቲካ ፓርቲዎች በመካከላቸው ያለውን የሀሳብ ልዩነት በመነጋገር እና በመደማመጥ መፍትሄ መስጠት እንዳለባቸው ተናገሩ። መንግስት የፖለቲካ ፓርቲዎች እና ህብረተሰቡ መደማመጥን እና መወያየትን በማዳበር እየተንቀሳቀሱ የተጀመረው ለውጥ ቀጣይነት እንዲኖረው ማድረግ ይጠበቅባቸዋልም ብለዋል። በወቅታዊ ጉዳዮች ላይ ትኩስና ወቅታዊ መረጃ የሚሰጥ አዲስ አደረጃጀት ፕሬስ ሴክሬታሪ በሚል ስም በጠቅላይ ሚኒስትሩ ጽህፈት ቤት እንደተቋቋመ ተገለጸ። ወይዘሮ ቢለኔ ስዩም ፕሬስ ሴክሬታሪውን በኃላፊነት እንዲመሩትም ኃላፊነት ተሰጥቷቸዋል። በተያያዘ ዜና አቶ ሽመልስ አብዲሳ በሚኒስትር ማዕረግ የጠቅላይ ሚኒስትር ልዩ ጽህፈት ቤት ኃላፊ ሆነው ተሹመዋል። አቶ ሽመልስ ፕሬስ ሴክሬታሪያትን ብሔራዊ የሰላም ጉዳዮች አማካሪ መስሪያ ቤትና የብቃትና ምዘና መስሪያ ቤትን በኃላፊነት ይመራሉ። አቶ ሽመልስ ለመገናኛ ብዙሃን እንደገለጹት በወቅታዊ ጉዳዮች ላይ በአገሪቱ ስላሉ ጉዳዮች በተሟላ መልኩ መረጃ ይሰጣል። ወይዘሮ ቢለኔ ስዩም በበኩላቸው ፕሬስ ሴክሬታሪያት በመንግስት የዕለት ተዕለት እንቅስቃሴ ላይ የህብረተሰቡን ሀሳብ አክሎበት በተቀናጀና በተተነተነ መልኩ መረጃ ይሰጣል ብለዋል። አዲሱ ፕሬስ ሴክሬታሪያት በቀድሞ የመንግስት አወቃቀር የመንግስት ኮሚኒኬሽን ጽህፈት ቤትን የተካ ነው። ዘገባው የሪፖርተራችን አብርሃም ብሩ ነው። በመጨረሻም ከ200,000 የሚበልጥ የአሜሪካን ዶላር በህገ ወጥ መንገድ ከሀገር ሊወጣ ሲል በቦሌ ዓለም አቀፍ የአውሮፕላን ማረፊያ በቁጥጥር ስር መዋሉ ተገለጸ። የኢትዮጵያ ገቢዎች ባለስልጣን እንዳለው ባለፉት 22 ቀናት በቦሌ የአውሮፕላን ማረፊያ በተደረገ ቁጥጥር ነው በህገ ወጥ መንገድ ከሀገር ሊወጣ የነበረው ገንዘብ የተያዘው። ከዚህ በተጨማሪ ወደ 17,000 የሚጠጋ ዩሮ፣ ከ75,000 በላይ የተባበሩት አረብ ኤሚሬቶች ድርሃም፣ 2,000 ፓውንድ፣ 6,000 የስዊዘርላንድ ፍራንክ እና ሌሎች ገንዘቦች በቁጥጥር ስር መዋላቸው ተገልጿል። ዕለታዊ ዜና በዚህ ተጠናቀቀ። በቴክኒኩ ፏር ሲራጅ፣ ዜናውን በማቅረብ ራሄል ግርማ ነበርኩኝ። ሰላም።